ሰላም እንዴት ናችሁ ተመልካቾቼ? በዛሬው ቪዲዮ ደግሞ ምንቸታብሽ አልጫ እንሰራለን። ምንቸታብሽ ቀይ በፊት ቪዲዮ ላይ ታገኙታላችሁ። ዛሬ አልጫውን እንሰራለን። እሺ፣ ስጋ፣ የተፈጨ ስጋ፣ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ እርድ፣ ሽሮ ትንሽ አንድ የሾርባ ማንኪያ ታክል ነጭ ሽሮ እንዲያየ በርበሬ ሲሆን ያለደልደዋል። ባዶ ሲሆን ግን እንዲያያዝልን ሽሮ ብናረግበት ትንሽ ይመረጣል። ኮረሪማና መከለሻ ግን ትንሽ መልኩን እንዳያጠቁርብን አዘጋጅቻለሁ። እና ቅቤ፣ ዘይት፣ ሽንኩርቱን ለመጥበሻ ያህል ዘይት አለኝ። አሁን ወደ ስራዬ ሄዳለሁ። ላይክ እና ሰብስክራይብ አትርሱ። ከወደዳችሁትም ኮሜንት አድርጉ። አመሰግናለሁ። ኮረሪማና መከለሻ ብዙ ጊዜ አይደረግም። እኔ ግን ለምን አልሞክርም ብዬ አድርጌ የበለጠ ይጣፍጣል። ሽንኩርቱን በማሽን ፈጫዋለሁ ደቀቅ እንዲል። ዘይት አረጋለሁ ሽንኩርቱን ለመጨመር እንዲግልልኝ። ድስታችን ግሏል። እንጨምራለን ሽንኩርቱን ለማቆላላት። ሽንኩርቱን በርከት ማረግ ጥሩ ነው፣ ያው ለድለድ እንዲያረግልን። ዘይት ትንሽ ነው ያረኩት ቅቤ ስለማረግ። በቅቤ ነው ጥሩ እንደዚህ ስጋ አልጫ ነገር ሲሰራ። ዝንጅብልና ነጭ ሽንኩርቱን እንደዚህ ክትፍ አረግና በእንትን ፍጭት አረጋለሁ ድቅቅ እንዲል። ሽንኩርቱን በደንብ እንዲበስልልኝ ውሃ ጠብ እያረኩኝ እያበሰልኩኝ ነው። እና እዚህ ጋር ደግሞ ስጋውን እጠብሰዋለሁኝ ደሙን እንዲያወጣልኝ ውሃውን እንዲመጥልኝ ጠብሼ ነው የምጨምረው፣ መልኩ እንዳይበላሽ አልጫ ስለሆነ። አሁን እርዳችንን እንጨምራለን። ሽንኩርቱ ቆንጆ ሆኖ በስሎልኛል። አሁን ስጋውን እንደዚህ ውሃውን እስኪመጥ ድረስ እንትን ብየዋለሁ፣ አብስየዋለሁ። አሁን ስጋውን እጨምራለሁ። ሽሮ ትንሽ ነው ያረኩት፣ አብሬ አሸዋለሁ።
እንደዚህ ስጋውንና ሽንኩርቱን በደንብ እንደዚህ እናሸዋለን። ነጭ ሽንኩርትና ዝንጅብሉ አረጋለሁ። ቅቤ አረጋለሁ። ኮረሪማ ትንሽ ነው ማረጋው እንዳያጠቁርብኝ መልኩን። በደንብ እንደዚህ መታሸት ይፈልጋል ምንቸታብሽ በደንብ ለድለድ እንዲልልን። አሁን ውሃ እንከልሳለን። ውሃውን ሞቅ አድርጌዋለሁ። ይሄው ቆንጆ እየሆነልን ነው። ቀስ አድርገን ቅባቱን እንዲተፋ እንተወዋለን። መከለሻዬን አረጋለሁ። ጨው ትንሽ ነው ማረጋው ቅመሙን ስፈጭ ሽንኩርቱን ስፈጭ ስላረኩኝ አላበዛም። እና ቅድም ጨው አላልኩም አላቀረብኩም። ያው መቼም ጨው ሳንጨምር አንሰራም ታውቁታላችሁ። እንደዚህ አዋህደነዋል። ከዛ ትንሽ እንተወዋለን። እሳቱን በጣም ቀንሼዋለሁ። አሁን ይሄ ራሱ ቅባቱ ይወጣል። አሁን እንደዚህ አድርጌ ስተው ቃሪያ ሰንጠቅ አድርገን ጣል እናረግበታለን። አሁን በቅቶታል። ቃሪያውን ጣል ጣል አድርጌ በቃ